ዛሬ ማቀርብላችሁ በ2015 የተለቀቀውን ባክስራክ የሚል ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደወል ምልክቷን ማብራት እንዳይረሳ። ፊልሙ ሲጀምር ፒተር የተባለ በ30ዎቹ አጋማሽ ላይ የሚገኝ ሰው እናያለን። ፒተር በሴት ልጁ ሞት ምክንያት ራሱን እየወቀሰ በቅዠትና በሐዘን የሚሰቃየ ስነ ልቦና ባለሙያ ነው። ሚስቱ ካሮል መጥፎ ህልም እያየች ስታለቅስ ይሰማል። ከትንሽ ቆይታ በኋላ ፒተር ባስ በመጠቀም ወደ ስራው ይሄዳል። የፒተር ስራ የሌሎችን ችግር ማዳመጥ ሲሆን ስለ ልጁ ሞት ላለማሰብ ራሱን ያዘናጋበታል። የዕለቱ የመጀመሪያ ታካሚው ፊሊክስ ይባላል። ፊሊክስ በሰባዎቹ የዕድሜ ክልል የሚገኝ አዛውንት ነው። ፊሊክስ አሁንም ባለፈ ህይወቱ እንደሚኖር ይሰማዋል። በመቀጠል ፒተር የአሜሪካ ፕሬዚዳንት ማን እንደሆነ ፊሊክስን ይጠይቀዋል። መጀመሪያ ላይ ፊሊክስ ጥያቄው የማይረባ ነው ብሎ ቢያስብም የፕሬዚዳንቱ ስም ሮናልድ ሬገን ነው ብሎ ይመልስለታል። ፒተር ጥርጣሬውን ለማረጋገጥ ሲል ስንት ዓመተ ምህረት ላይ እንዳሉ ፊሊክስን ይጠይቀዋል። አዛውንቱም 1987 ነው ብሎ ይመልስለትና ፒተር ምርመራውን መጻፍ ይጀምራል። እንደ ሁኔታው ከሆነ ፊሊክስ የመርሳት ችግር ያለበት ይመስላል። ትንሽ ቆይቶም ፊሊክስ ከዚህ ቀደም ተገናኝተው እንደሆነ ፒተርን ይጠይቀዋል። ፒተርም ባለፈው ሳምንት እንደተገናኙ ይነግረዋል። በሚቀጥለው ትዕይንት ዱንካን ከተባለ ሰው ጋር በተለየ ቢሮ ሲነጋገር እናያለን። ዱንካን ፊሊክስን ጨምሮ ከተለያዩ ቦታዎች የመጡ ደንበኞችን ከፒተር ጋር ያስተዋወቀ ሰው ነው። በመቀጠል የፒተርና የካሮል ልጅ የሆነችው ኤቪ ከአንድ ዓመት በፊት እንደሞተችና ሕይወታቸውን እንደ በፊቱ ለመቀጠል እንደከበዳቸው እንረዳለን። ከዚያም ከኤቪ ጋር ያሳለፋቸው ትውስታዎች ሲመጡበት እናያለን። የኤቪን አስክሬን ለማግኘት ከከባድ መኪና ፊት ሲሮጥም ትውስታው ያበቃል። ከጥቂት ቆይታ በኋላ ዱንካን ልጁ በሞተችበት ቀን ትኩረቱን የሰረቀው ምን እንደሆነ ፒተርን ይጠይቀዋል። እሱ ግን የሚያስታውሰው ብቸኛው ነገር ለሰከንድ ወደ አንድ ሱቅ ውስጥ መመልከቱንና ከዚያም ኤቪ መሬት ላይ እንደነበረች ብቻ ነው። የሚቀጥሉትን ሁለት ቀናት ፒተር በበድን አይምሮ ከተለያዩ ታካሚዎች ጋር ያሳልፋል። ከታካሚዎች ውስጥ የአንዷ ድምፅ ወደ ቀልቡ ከመለሰው በኋላም የታካሚዋ ስም ኤሪካ እንደሆነ እንሰማለን። ከዚያም ፒተር እየሰማት ስላልመሰላት አሰልቺ የሆናበት እንደሆነ ፒተርን ትጠይቀዋለች። በመቀጠል አንዳንድ የማትበገር እንደሆነች እንደሚሰማ ትገልጽለታለች። ከዚያም በመስኮቱ በኩል የባቡር ድምፅ ሰምቶ ይደነግጣል። ወደ ቤቱ ሊሄድ ሲልም አንዲት ወጣት ልጅ አሻንጉሊት ይዛ ይመለከታል። እዚህ የመጣችው ማንን ለማየት እንደሆነም ይጠይቃታል። ልጅቷ ወደ እሱ ከጠቆመች በኋላ ፒተር ወደ ልጅቷ ቀርቦ ስለ ወላጆቿ ጥያቄ ይጠይቃታል። እሷ ግን ምንም መልስ አልሰጠችውም። ከዚያም ስሟ ያለበትን ትንሽ ቦርሳ ትሰጠዋለች። የልጅቷ ስም ኤልሳቤት ቫለንታይን ሲሆን ፒተር መጻፍ ትችል እንደሆነ ሲጠይቃት እርሳሱ በድንገት ጠረጴዛው ላይ መንቀጥቀጥ ይጀምራል። ከዚያም ሌላ ባቡር ያልፍና የባቡሩ ድምፅ ኤልሳቤትን ስላስፈራት ፒተር መስኮቶቹን ይዘጋቸዋል። ነገር ግን እሱ ከመዞሩ በፊት ኤልሳቤት በበሩ ሮጣ ትወጣለች። ፒተር በመስኮት ወደ ውጭ ሲመለከት ትንሿን ኤልሳቤት በመንገድ ላይ ስትሮጣ ያያታል። ከዚያም በመጽሐፍ ውስጥ አንድ ነገር እንደጻፈች ይገነዘባል። የጻፈችው 12787 የሚል ቁጥር ነበር። በዚያ ምሽት ፒተር ወደ ቤት ሲመለስ የአቪን እቃዎች ወደሚያስቀምጡበት ክፍል ይሄዳል። እቃዎቹን ከሚያስቀምጡበት ሳጥን ውስጥም ፎቶ አንስቶ ይመለከታል። በሚቀጥለው ቀን ከስራ በኋላ ፒተር ከቢሮ ይወጣል። በሚያስደንቅ ሁኔታም ኤልሳቤት ይዛው የነበረውን ተመሳሳይ አሻንጉሊት ይመለከታል። ወደ ቢሮ ከተመለሰ በኋላ በመስኮት ስትመለከት ያያታል። ከዚያ ምን እያየች እንደሆነ ይጠይቃታል። በመቀጠል መሬት ላይ ስትወድቅ ያይና አንዳንድ መድኃኒቶችን ለማምጣት ወደ ጠረጴዛው ይሄዳል። ሲመለስ ግን ኤልሳቤት እዚህ አልነበረችም። በማግስቱ ፒተር የኤልሳቤትን አሻንጉሊት ወስዶ ለዱንካን ያሳየዋል። ዱንካን ግን ፒተር ሁሉንም ነገር በአእምሮ እየፈጠረ እንደሆነ ያምናል። በመቀጠል ኤቪ በሕይወት ብትኖር ስንት ዓመቷ እንደሚሆን ፒተርን ይጠይቀዋል። ከዚያም ስለ ኤልሳቤት ቫለንታይን ስም ይጠይቀውና ዱንካን ከስሟ የተረዳውን ነገር ይናገራል። በዚህ መሠረትም የልጅቷ ስም በአጭሩ ሲጻፍ ኤቪ የሚለውን የሴት ልጁን ስም ይሰጣል። ፒተር ወደ ቢሮ ሲመለስ የኤልሳቤትን ወረቀት ያነሳና ወረቀት ላይ የጻፈችውን ይመለከታል። ፒተር የጠረጴዛውን መሳቢያ ከከፈተ በኋላም ኤልሳቤት የሰጠችውን የባቡር ቲኬት ያገኛል። ምሽት ላይ ወደ ቤት ሲመለስ ባቡሩ ላይ ይተኛል። አይኖቹን ሲከፍትም ከታካሚዎቹ አንዷ የሆነችው ኤሪካን አይቷት ይደነግጣል። በድንገትም መብራቱ ይጠፋል። በመቀጠል ፒተር ከባቡሩ ላይ ይወርድና የኤሪካን አስፈሪ ምስል በአየር ላይ ሲንሳፈፍ ይመለከታል። ከዚያ በኋላ በኤልሳቤት ቫለንታይን ላይ ምርምር ማድረግ ይጀምራል። እናም ቀድሞ የተሰራ የሞት ምስክር ወረቀት ያገኛል። በዚህ ሳይበቃም ባለፉት ሁለት ቀናት ውስጥ የተከታተላቸው አብዛኞቹ ታካሚዎች ፊሊክስና ኤሪካን ጨምሮ ሁሉም የሞቱ መሆናቸውን ይረዳል። ሁሉም የሞቱት ሐምሌ 12 1987 ነበር። ይህም ኤልሳቤት ከጻፈቻቸው ቁጥሮች ጋር ተመሳሳይ ነው። ቀጥሎም አንድ ባቡሩ በመስኮቱ አጠገብ ይቆምና ፒተር ታካሚዎቹን ሁሉ ይመለከታል። ከዚያ በኋላ እንደገና ወደ ዱንካን ሄዶ ሁሉንም ነገር ይነግረውና የታካሚዎቹን ዝርዝር አንድ በአንድ ያሳየዋል። ፒተር ሁሉም ነገር በሐሳቡ ሊሆን እንደሚችል አምኗል። ነገር ግን ያልተጨመሩ ነገሮችም እንዳሉ ይናገራል። ዱንካንም የጎደለው ነገር ምን እንደሆነ ይጠይቀዋል። በመቀጠል ፒተር እነዚያን በሽተኞች ወደ እሱ የላከው ራሱ ዱንካን መሆኑን እንደሆነ ይመልስለታል። በሚገርም ሁኔታ ፒተር ከፊት ለፊቱ ያለውን መስታወት ሲመለከት ዱንካን እዚያ እንደሌለ ወዲያው ይገነዘባል። በዚህ ጊዜ ሁሉም ነገር በአእምሮ ውስጥ ነበር።
ፒተር ግን አሁንም ምርምሩን ይቀጥልና በታካሚዎቹ መካከል ያለውን ግንኙነት ለማወቅ ይሞክራል። እናም ሁሉም አንድ የጋራ ቦታ እንዳላቸው ይረዳል። እሱም ፎልስ ክሪክ የተባለው ፒተር ያደገበት የባቡር ጣቢያ ነው። በማግስቱ ፒተር ባቡር ውስጥ ይገባና አባቱ ወደሚኖርበት የትውልድ ከተማ ይሄዳል። ፒተር ወደ አባቱ ቤት ሲደርስም የበሩን ደውል ይደውልና አባቱ ዊሊያም እንዲገባ ይፈቅድለታል። በዚህ ጊዜ አባቱ የሆነ ነገር ልክ እንዳልሆነ ስላወቀ ሳይነግረውና ሚስቱን ሳይዝ ስለመጣ ምን እንደተፈጠረ ይጠይቀዋል። ፒተርም እየቀለደ ዊሊያም ድሮም ተጠራጣሪ እንደሆነ ይናገራል። አባትየው ፖሊስ መሆኑን ለልጁ ሲያስታውሰው፣ ፒተር ደግሞ ጡረታ እንደወጣ ለአባቱ ያስታውሰዋል። ከትንሽ ቆይታ በኋላ ፒተር ወደ ድሮ ክፍሉ ይሄድና የጓዳውን በር ከፍቶ አንድ ትንሽ ሳጥን ያወጣል። ከውስጡም አንድ አሮጌ ጋዜጣ አግኝቶ ለተወሰነ ጊዜ አተኩሮ ይመለከተዋል። ከዚያ በኋላ ከቤት ወጥቶ ወደ አንድ ባር ይሄድና ቤሪ የሚባል አንድ ሰው ያገኛል። ቤሪ የልጅነት ጓደኛው ሲሆን ስላለፈው ጊዜያቸው ያወራውና ፒተር ሴት ልጁን በሞት እንዳጣ ይረዳል። እናም ለሱ በጣም ያዝንለታል። ፒተር የኤቪ ሞት ያለፈ ህይወቱን እንዲያስብ እንዳረገውና በ1987 ስለተፈጠረው ነገር ሊያናግረው እንደሚፈልግ ለቤሪ ይነግረዋል። ቤሪ ግን ስለተፈጠረው ነገር ላለማውራት ቃል እንደገቡ ያስታውሰዋል። ፒተርም ሰዎቹ ገና በልጅነታቸው እንደሞቱ ለቤሪ ይነግረዋል። ቤሪም ይህንን ሐሳብ ከብዙ ጊዜ በኋላ ለምን እንዳመጣው ይጠይቀዋል። ቤሪ ፖሊሶችን ማስገባት እንደሚፈልግ ስለገመተም መናፍስትን እያየ እንደሆነ ለማስረዳት ይሞክራል። ቤሪ ግን በንግግሩ በጣም ይበሳጭበትና ጮሆበት መጠጥ ቤቱን ለቆ ይወጣል። ይህ በእንዲህ እንዳለ የፒተር አባት ወደ ክፍሉ ይገባል። በመቀጠል ፒተር አልጋው ላይ ተወውን ጋዜጣ ይመለከታል። ከዚያ በኋላ ፒተር በባቡር ሐዲዱ ላይ እየተራመደ የጉርምስና ዘመኑን በሐሳቡ ማየት ይጀምራል። በተጨማሪም ፒተርና ቤሪ የተባሉትን የሁለት የ14 ዓመት ወንድ ልጆች ያያል። ልጆቹ የባቡር ሐዲዱ ላይ ብስክሌት እየነዱ ነው። በመጨረሻ የሚቆሙና ብስክሌታቸውን የባቡር ሐዲዱ ላይ ይጥሉታል። ቤሪ ታላቅ ወንድሙ እንደነገረውም ቦታው ወንድና ሴቶች የሚገናኙበት ቦታ ነው። ስለዚህ ከድንጋይ ጀርባ ተደብቀው ሰዎችን ይመለከታሉ። ከዚያም የሴት ጩኸት የሚመስል ድምፅ ይሰማሉ። በድንገትም የባቡሩን ድምፅ ከርቀት ይሰሙና ሳይክላቸውን ሐዲዱ ላይ እንደተዉት ወዲያው ያስታውሳሉ። ፒተር ወደ ብስክሌቶቹ ለመሮጥ ቢሞክርም ባቡሩ ግን በጣም ፈጣን ነበር። በዚህ ምክንያት ባቡሩ ሐዲዱን ስቶ ይጋጭና ሁሉም ተሳፋሪዎች እዛው ጋር ይሞታሉ። ወጣቱ ፒተር ወደ ባቡሩ ሲቀርብ ፊሊክስና ኤሪካን ጨምሮ ያናገራቸው ታካሚዎች ተሳፋሪ እንደነበሩ ይረዳል። በተጨማሪም ባቡር ውስጥ ኤልዛቤት ቫለንቲንን ያያትና ትውስታው ያበቃል። ካፍታ ቆይታ በኋላ ፒተር መንገዱን ይጀምራል። ከዚያም ኤልዛቤትን አይቷት ይቆማል። ወዲያውም ፊሊክስ በደም ተጨማልቆ ከኋላው ይቀርበውና ፊቱ ላይ የነበረው ደም ፒተር ላይ ይንጠባጠባል። የዚህን ፒተር ወደ እውነታው ይመለሳል። በሚቀጥለው ቀን ቤሪን በባቡር ጣቢያ ውስጥ እናየዋለን። ይህ በእንዲህ እንዳለ ፒተር በመጨረሻም ወደ ፖሊስ ጣቢያ ሄዶ ለመናዘዝ ይወስናል። ከዚያ በኋላ ግን ባርባራ ለተባለችው ሴት ፖሊስ በነገር ውስጥ እሱ ብቻ እንደነበር ይዋሻታል። ከዚያም ባርባራ በወቅቱ ሳጅን ለነበረው አባቱ ነግሮት እንደሆነ ትጠይቀዋለች። ፒተር አልተናገርኩም በማለት ሲመልስላት ባርባራ በሚታይ ሁኔታ በጣም ትበሳጫለች። ፖሊሷ ለጥቂት ጊዜ ራሷን ለመቆጣጠር ትሞክርና እንባዋን እየያዘች ትንሿ ትጎነጫለች። እዚህ ጋር ፒተር ከተከታተላቸው ታካሚዎች መካከል አንዷ የሆነችው ኤሪካ የባቡሩ አደጋ ሰለባ እንደሆነች ይረዳል። ባርባራ የኤሪካ ሴት ልጅ የነበረች ሲሆን የጥፋተኝነት ስሜት የተሰማው ፒተር ይቅርታ ይጠይቃታል። ፖሊሷም ለፒተር ታማኝነቱን እንደምታደንቅ ከገለጸችለት በኋላ ይፋዊ ሪፖርት እንደምታቀርብ ትነግረዋለች። በመቀጠል የፒተር አባት ከባቡር አደጋው በኋላ እንደጋበዛትና መልካም እንደሆነላት በዚህም ፖሊስ ለመሆን እንደወሰነች ትናገራለች። ፒተር ወደ ቤቱ ሲመለስ ከክፍል ውስጥ ድምፅ ስለሰማ ጉዳዩን ለማጣራት ወደ ክፍሉ ይሄዳል። ከዚያ በኋላ ኤሊዛቤት ስታንጎራጉር ይሰማል። ልክ የረዥም ጉሮሮ ጩኸቶችን መስማት ሲጀምርና ወደ ጓዳው ሲገባ በድንገት በሩ ከኋላው ይዘጋበታል። በድንገትም ኤሊዛቤት ከማይታይ ቦታ ትዘልበትና ፊቱ ላይ ትጮኻለች። ከትንሽ ቆይታ በኋላም ዱንካን ፊቱ ላይ የእጅ ባትሪ ሲያበራ ከእንቅልፉ ይነቃል። ፒተርም ለዱንካን እውነቱን እንደተናገረ ይነግረዋል። በመቀጠል ዱንካን ለምን አሁንም እዚያ እንዳሉ ይጠይቃል። በተጨማሪም ሁለት ትንንሽ ብስክሌቶች አንድ ትልቅ ባቡር የመገልበጥ አቅም እንደሌላቸው ይናገራል። ስለዚህም የፒተር አይምሮ እውነቱን መቀበል ስላልቻለ እውነታውን ለመለወጥ እየሞከረ ነው። ዱንካንም ፒተር ሴት ልጁ የሞተችበትን መንገድ እንደማያስታውስ ይናገራል። ከዚያም ፒተር ልጁ የሞተችበት ቀን ላይ አንድ ትውስታ ስለነበረው ትኩረቱን የሳበውን ነገር ያስታውሳል። በአንድ ሱቅ ውስጥ አንድ የአሻንጉሊት ባቡር ጣቢያ ነበር። በዚህ ጊዜም ይባንናል። ይህ በእንዲህ እንዳለ ባርባራ የ1987ቱ የባቡር አደጋ የክስ መዝገቦችን እየተመለከተች ነው። ከፎቶዎቹ አንዱ ላይ ዊሊያም ስራውን እየሰራ ታያለች። በሚገርም ሁኔታም ወጣቱ ፒተር በባቡር አደጋው ቦታ ላይ ይገኛል። ከዚያ ቀን በኋላ የባቡር ሐዲዱን በድጋሚ ይጎበኛል። በዚያ ምሽት ትክክል የሆነውን ነገር ለማስታወስ ሲሞክር እናያለን። ከዚያም በጫካ ውስጥ መሮጡን ያስታውስና በሲግናል ሳጥን ውስጥ የእጅ መቆጣጠሪያዎችን ሲጎትት ማየቱን ያስታውሳል። ካስታወሰ በኋላ ወደ ሲግናል ሳጥኑ ይቀርባል። በመቀጠል ወደ ላይ ወጥቶ በሩ ሲከፈትለት በጣሪያው ላይ ተንጠልጥሎ የቤሪን ሕይወት አልባ አካል ይመለከታል። ፖሊሶቹ ቦታው ላይ ሲደርሱ ፒተር ምንም ምርጫ ስላልነበረው ቤሪ ብስክሌቱን የባቡር ሐዲዱ ላይ ጥሎ እንደሄደ ለባርባራ ይናገራል። ይህ በእንዲህ እንዳለ በሲግናል ሳጥን ውስጥ ካሉት የፖሊስ መኮንኖች አንዱ በወለሉ ላይ ባጃ ያገኛል። ፒተር ወደ ቤት ሲመለስ ጋዜጣውን በቅርበት ይመለከትና ኤልዛቤት ቫለንታይን ከአደጋው በፊት እንደጠፋች ይረዳል።
ከዚያም ኤልዛቤት ጫካ ውስጥ እየሮጠች ማየቱን ያስታውሳል። ባጁን ያገኘው ፖሊስም ፒተር ወደ ቢሮ ከመምጣቱ በፊት ባጁን ለባርበራ ይሰጣታል። በተጨማሪም ኤልዛቤት ባቡር ውስጥ የለችም ብሎ እንደሚያስብ ይነግራታል። ምክንያቱም አደጋው ከመከሰቱ በፊት ከአንድ መኪና ስትሸሸ እንደተመለከተ ያስታውሳል። በመቀጠል ባርበራ ኤልዛቤት ምን እንደምትመስል ፒተርን ትጠይቀዋለች። እሱም በአደጋው የተጎዱትን ሰዎች መንፈስ ስለሚመለከት እንድትረዳው ደጋግሞ ይጠይቃታል። ባርበራ እንደማታምነው የተረዳው ፒተር እናቷ ኤሪካ ምን እንደምትመስል ለመግለጽ ይሞክራል። በተጨማሪም እናቷ የብሪታንያ ዘዬ እንዳላትና እሷን ቤኒ እንደምትላት ይነግራታል። ይህም ፖሊሷን ግራ ያጋባትና ፒተር እየረዳት ስላልሆነ ወደ ቤት እንዲሄድ ትነግረዋለች። በመቀጠል ወደ መኪናው ሲገባ በተሳፋሪ መቀመጫ ላይ የኤልዛቤትን አሻንጉሊት ያገኛል። ወደ ቤት ከመንዳት ይልቅም እሷን እንዳየ ወዳስታወሰበት ጫካ ውስጥ ይገባል። መኪናውን ጫካ መሃል ካቆመው በኋላም በዚያ ምሽት የሆነውን ነገር እንድታሳየው ኤልዛቤትን መለመን ይጀምራል። በድንገትም አንድ የማይታይ እጅ የመኪናውን መስኮት ይመታል። ፒተር ወደፊት ሲመለከትም ኤልዛቤትን ያያታል። እሷም አብሯት እንዲመጣ ምልክት ትሰጠውና ፒተርም እንዳለችው ያደርጋል። ወደ ፖሊስ ጣቢያው ስንመለስ ባርበራ የፖሊስ መኮንኑ ቀደም ሲል የሰጣትን ባጅ ታወጣለች። በመቀጠል ባጁ ኤልዛቤት ትማረበት ከነበረው ትምህርት ቤት ጋር አንድ አይነት ስም እንዳለው ትመለከታለች። ከዚያም የኤልዛቤትን የክስ ፋይል ትፈልግና ፋይሉ እንደተዘጋ ታያለች። በተመሳሳይ ጊዜ ፒተር የባቡር ምልክት ሳጥኑን ከሩቅ እስኪያይ ድረስ ኤልዛቤትን ይከተላል። በዚህ ጊዜ ባርበራ በመኪና ወደ ዊሊያም ቤት ትሄዳለች። ከዚያም መነጋገር ይችል እንደሆነ ትጠይቀዋለች። እሱም ወደ ውስጥ እንድትገባ ይጋብዛታል። ባርበራም የድሮውን የባቡር አደጋ ፋይል እንዳወጣቸው ለዊሊያም ለመንገር ትሞክራለች። በመቀጠል ዊሊያም እናቷን በሞት ስላጣች ነገሩን ወደ ግሏ እየወሰደች እንደሆነ ያስረዳታል። እሷም በሁለት ብስክሌቶች ምክንያት አደጋው የተፈጠረ እንደማይመስላት ትገልጻለች። በክስ መዝገብ ውስጥ ዊሊያም የስልክ ጥሪ እንደደረሰው የገለጸ ሲሆን ከዚያ በኋላ ወደ አደጋው ቦታ በመኪና እንደሄደ ተገልጿል። በተጨማሪም ብቸኛ በሆነው በኦክስቶን መንገድ እንደሄደ ተናግሯል። እሷ ግን መንገዱ ሙሉ በሙሉ በፍርስራሹ ስለተዘጋ በዚያ መንገድ መንዳት እንደማይቻል ትጠቁማለች። ከዚያም በሲግናል ሳጥን ውስጥ ያገኙትን ባጅ ታሳየውና ባጁ ኤልዛቤት መሆኑን እርግጠኛ እንደሆነች ትናገራለች። በወቅቱ ዊሊያም የኤልዛቤትን ጉዳይ የያዘው ኃላፊ ሲሆን ሰውነቷን በፍርስራሹ ውስጥ ካገኘ በኋላ ጉዳዩን ዘግቶታል። ከተገኙት አስክሬኖች ውስጥም የእሷ የሞት ምክንያት ብቻ በጣም አሻሚ ነበር። ባርበራም ፒተር በዚያ ምሽት የሆነ ነገር እንዳየ ታስባለች። ይህ በእንዲህ እንዳለ የሲግናል ሳጥኑ ጋር የነበረው ፒተር በዚያ ሌሊት በትክክል የተፈጠሩትን ነገሮች ያስታውሳል። ከዚያም አንዲት ልጅ ከመኪና ስትሸሽ ይመለከታል። ወጣቱ ፒተር ጩኸቱን ከሲግናል ሳጥኑ ሲሰማ ለማየት ይሄዳል። በወቅቱ ፒተር ኤልዛቤት በአባቱ ስትታነቅና ስትደፈር አይቷል። በዚያን ጊዜ ፔዳሉን ስትጎትተውን ባቡሩ ወዲያው ይገለበጣል። ባቡሩ ከተገለበጠ በኋላ ዊሊያም ኤልዛቤትን ይገላትና ሰውነቷን በባቡሩ ስብርባሪ ውስጥ ያደርገዋል። በዚህ ጊዜ ወጣቱ ፒተር ሁሉንም ነገር ተመልክቷል። በዊሊያም ቤት ውስጥ ባርበራ ፒተርን እንደምትጠብቀው ትናገራለች። ዊሊያም ሻይ ትፈልግ እንደሆነ ሲጠይቃትም እሷ ግን አልፈልግም ትለዋለች። በተጨማሪም ዊሊያም በፍጥነት ሊጫወት እንደሆነ ስለተሰማት መሳሪያዋን አዘጋጅታ ትይዛለች። ነገር ግን ዊሊያም ከኋላ ጭንቅላቷን ይመታታል። በመቀጠል ዊሊያም መኪናውን ወደ ጋራዥ ውስጥ ወስዶ በኮፈን ውስጥ ይወረውራታል። ብዙም ሳይቆይ ፒተር አባቱን ለማየት ይመጣና ሁሉንም ነገር እንደሚያስታውስ ለዊሊያም ይገልጽለታል። ከዚያም አባቱ ምን እንዳረገ ይጠይቀዋል። በዚህ ጊዜም ዊሊያም ፒተር ላይ ሽጉጡን ይደቅንበትና ፒተርን ወደ ጋራዥ ውስጥ እንዲገባ ያዘዋል። ፒተርም እንደተባለው ያደርጋል። ከዚያም በእነዚህ ዓመታት ሁሉ ከጥፋቱ ጋር እንዴት እንደኖረና ስንት ሌሎች ሴት ልጆችን እንደገደለ ይጠይቀዋል። ዊሊያም ለአንድ ሰከንድ ትኩረቱን ሲያዞር ፒተር እድሉን በመጠቀም እሱን ለመታገል ይሞክራል። በሚያሳዝን ሁኔታ ግን ዊሊያም መሳሪያ ከመሬት ላይ አንስቶ ይመተዋል። ልጁም ራሱን ስቶ ይወድቃል። በማግስቱ ጠዋት ባርበራን ኮፈን ውስጥ ይከታትና ፒተርን የኋለኛው ወንበር ላይ አርጎት ከከተማው ለመውጣት ይነዳል። በድንገትም ዊሊያም በመንገዱ መሃል ኤልዛቤትን ያያትና በድንገት መሪውን መቆጣጠር ያቅተዋል። ከዚያም ከመንገዱ ይወጣል። ከመኪናው ውስጥ የወደቀው ፒተር አሁንም ስለ ሂደቱ ምንም ማወቅ አልቻለም። መኪናውም የባቡር ሐዲዱ ላይ ቆሟል። ምንም እንኳን ዊሊያም መኪናውን ለማስነሳት ቢሞክርም ሙከራው ግን ሊሳካለት አልቻለም። በድንገትም ሁሉም የመኪናው በሮች በራሳቸው ይቆለፋሉ። ዊሊያም በሩን ለመክፈት ቢታገልም ሳይሳካለት ይቀራል። እዚያም በጣም አስፈሪ የሆነችውን ኤልዛቤት በመስታወት ሲያይ በጣም ይደነግጥና በድንገት የባቡር ድምፅ ከሩቅ ይሰማል። በዚህ ጊዜ ፒተር ሲነቃ ባቡሩ ሲቃረብ ይመለከታል። ከዚያም የአባቱን ሽጉጥ አንስቶ መስኮቶቹን ለመስበር መተኮስ ይጀምራል። በመቀጠል የመኪናው ኮፈን ተከፍቶ ባርበራ ከመኪናው ተወርዳለች። ዊሊያም ለመውጣት ሲሞክርም ኤልዛቤት ከኋላው መታ ወደ ውስጥ ጎትተዋለች። ባቡሩም በላዩ ላይ ይሄድበታል። ከዚያ በኋላ ፒተር የአደጋው ሰለባ የሆኑትን ሁሉ ያያቸውና ሁሉም ቀስ በቀስ ይጠፋሉ። ሊሄድ ሲልም ኤልዛቤት ቫለንቲንን ለመጨረሻ ጊዜ ያያታል። በዚህ ጊዜ ኤልዛቤት ሰላም የተሰማት ትመስላለች። ከቀናት በኋላ ፒተር ከኤቪ ጋር ባህር ዳርቻው ላይ ተቀምጦ እናየዋለን። ግንባሩን ስማ ከተሰናበተችው በኋላም ወደ ውቅያኖስ ውስጥ ትገባለች። ኤቪ ሰላም አግኝታ ስትሄድ ፊልሙ እዚህ ጋር ያልቃል።